ሰላም እንዴት ናችሁ? እንዴት ሰነበታችሁልኝ? ዛሬም ከባለፈው የቀጠለ የ12ኛ ክፍል አዲሱን ከዩኒት 2 እንቀጥላለን ማለት ነው። ዛት ኢዝ ቻሌንጅስ ኦፍ ቢግ ዴታ ከሚለው ማለት ነው። ኤንድ አሳይድ ፍሮም ዘ ቤኔፊትስ ማለትም ከባለፈው ላይ ቤኔፊቱን አይተናል፣ አፕሊኬሽኑን አይተናል፣ ቢግ ዴታ ምንድነው የሚለውን አይተናል፣ ከምን ኤሪያዎች ላይ እንጠቀመዋለን የሚለውን አይተናል ማለት ነው። ያን ያክል ጥቅም ካላቸው ቢግ ዴታ ማለት እንደዛ ዲፋይን ካደረግነው አሁን ደግሞ ጉዳቱ ምንድነው ወይም ፈተናዎቹ ምንድናቸው ወይም ተግዳሮቶቹ ምንድናቸው ከሚለው ስንነሳ aside from the benefits big data also has challenges related to data quality, storage, a shortage of data science expert, validating data and gathering data from various sources ስለዚህ ከጥቅሙ ባሻገር ማለት ነው ቢግ ዳታ የተለያዩ ጉዳቶች አሉት። ለምሳሌ የዳታው ጥራት፣ ስቶር የምናደርግበት ዲቫይስ መሙላት ወይም ሚሞሪ መሙላት፣ እንደገና የዳታ ሳይንስ ወይም ዳታውን ሊመረምርልን ወይም አናላይዝ ሊያደርግልን የሚችል ባለሙያ ማጣት፣ ዳታውን አለማረጋገጥ፣ እንደገና ዳታ ኮሌክት የምናደርግበት ወይ ብዙ መሆኑ እና የተለያዩ ሶርሶች መሆናቸው ትንሽ ተግዳሮቱ ያከብድብናል ማለት ነው። even though the challenge of big data and other similar emerging technology will change over time due to dynamic and frequent advancement of those technologies ስለዚህ ምንም ያክል ፈተና ቢኖራቸውም በየጊዜው በሚቀያየሩ ቴክኖሎጂዎች እና ወጥ በሆኑ ቴክኖሎጂዎች አማካኝነት ብዙም እንትን አይደለም። ከእንደገና ደግሞ ፈተናዎቹ ከጊዜ ወደ ጊዜ እየተቀያየሩ ይመጣሉ ማለት ነው። ከነዚህ ውስጥ የሚከተሉት በጣም ፈታኝ የሚባሉ ችግሮች ናቸው ማለት ነው። አንደኛው እና የመጀመሪያው ምንድነው? ማኔጂንግ ቢግ ዴታ ነው። ስለዚህ በጣም ቢግ ዳታ የሚባሉ ቢግ ዳታ ግሮዝ ወይም ቀን ተቀን የዳታዎቹ መጨመርን እንዴት እንቆጣጠረዋለን የሚለው ነገር አንዱ ችግር ነው ማለት ነው። one of the main issues with big data is how to properly store these large amounts of data እስኪ እሰቡት በየቀኑ ቢያንስ ወደ 4 ቢሊየን ላይን ኦፍ ሴንቴንስ ኮመንቶች ሊኖሩ ይችላሉ፣ ፖስት ሊሆኑም ይችላሉ። እስቲ ፌስቡክ ላይ ኮመንት የሚደረገውን፣ ዩቲዩብ ላይ ፖስት የሚደረገው፣ ኮመንት የሚደረገው፣ ኢንስታግራም፣ ቴሌግራም እንዲሁም ሌሎች ሚዲያዎችንም ሶሻል ሚዲያዎችን የምትሰቧቸው እና ይህ ሁሉ ዴታ በየቀኑ እንዴት ነው ዳታቤዝ ላይ ሊቀመጥ የሚችለው? ሲቀጥል ደግሞ ማኔጅ ለማድረግስ ወይም ለመቆጣጠር እንዴት ነው የሚቻለው የሚለውን እሰቡት እስኪ። ስለዚህ ይሄ አንዱ ፈተና ሆኗል ማለት ነው። ዳታ ሴንተርስ ኤንድ ዳታቤዝስ ዩዝድ ባይ ቢዝነስ አር ኮንስታንትሊ ስቶሪንግ ሞር ዴታ። ስለዚህ በየቀኑ እነዚህ ዳታ ሴንተር የምንላቸው ወይም እና ዳታቤዝ የምንላቸው which means ዳታችንን ለማስቀመጥ የሚያገለግሉ ዲቫይሶች ናቸው። በየቀኑ እነዚህን ዳታ እንዴት ነው ሊያስቀምጡልን የሚችሉት? and big data sets grow quickly over time making management of them more difficult። ስለዚህ እነዚህ ቢግ ዳታዎች በየቀኑ በጣም በፍጥነት እና በማይታመን ሁኔታ እየጨመሩ ስለሆነ እነዚህን ለማስተዳደር እጅግ በጣም ከባድ ነው ማለት ነው። ምክንያቱም እንዴት ሴቭ እናደርጋቸዋለን? ሰርቨራችን ላይስ ምን ሰርቨር ይበቃናል? እንደገና ደግሞ ትክክለኛነታቸውን ለማረጋገጥስ ምን ያክል ነው የሚለው በጣም ፈተና ይሆናል ማለት ነው። ሌላኛው ላክ ኦፍ ዳታ ፕሮፌሽናልስ ነው። ስለዚህ የመረጃ ባለሙያ እጥረት ማጋጠሙ ማለት ነው። ይህም ሌላኛው ፈተና ነው። ካምፓኒስ ዲማንድ ስኪል ዳታ ስፔሻሊስቲስ ቱ ማኔጅ ቢግ ዴታ ሶሉሽን። ስለዚህ ካምፓኒዎች በጣም ችሎታ ያለው የመረጃ ስፔሻሊስት ያስፈልጋል ማለት ነው። ምክንያቱም ለእያንዳንዱን ዳታ ችግር በተፈጠረ ቁጥር መፍትሄ መፈለግ ስላለበት ስፔሻሊስት ነው የሚያስፈልገው፣ በጣም ከፍተኛ የሆነ ችሎታ ያለው። ለምሳሌ ዳታ ሳይንቲስቶች ያስፈልጋሉ፣ ዳታ አናላይስቶች ያስፈልጋሉ፣ ዳታ ኢንጂነሮች ያስፈልጋሉ who are skilled at using the tools to manage huge data sets። ስለዚህ በጣም ብዙ የሆኑ ዳታ ሴቶችን እና ቱሎችን ለማስተዳደር እነዚህ ፕሮፌሽናሎች ወይም ባለሙያዎች ያስፈልጋሉ ማለት ነው። ስቱደንትስ who are passionate about data science disciplines can think of studying and practicing concepts related to data science and big data analytics as part of their career plan። ስለዚህ ለምሳሌ የዳታ ሳይንስ ባለሙያ እሆናለሁ ብሎ የሚያስብ አንድ ተማሪ የምን ሀሳብ ሊኖረው ይገባል ማለት ነው? የዳታ ሳይንሶች እና የቢግ ዴታ ሀሳብ ወይም ጽንሰ ሀሳቡ ላይ በደንብ ትኩረት አድርጎ ሊመረምር ይገባዋል ማለት ነው፣ ባለሙያ ሆናለሁ ብሎ የሚያስብ ሰው። ሌላኛው ሴኩሪንግ ዴታ ነው፣ ወይም ዳታችንን እንዴት ነው ፕራይቬት የምናደርገው ወይም ግላዊ የምናደርገው ማለት ነው፣ ወይም ምስጢሩ የምንጠብቀው። one of the major challenges of big data is keeping those enormous sets of data secure። ስለዚህ ይህን ብዙ የሆነ ዳታ እንዴት ነው
ከሀከሮቹ ከኢንትሩደሮቹ ወይም ካላስፈላጊ አክሰስ ኮንትሮል ልናደርግ የምንችለው የትኛውስ ምስጢራዊ ነው የትኛውንስ ፐብሊክ ነው የሚለውን ነገር እንዴት ነው የምንለየው የሚለውም ሌላ ፈተና ይሆናል ማለት ነው። Companies frequently put data security to later phases because they are so busy in understanding, storing and analyzing their data sets። ስለዚህ ብዙ ጊዜ ካምፓኒዎች እንደዚህ አይነት አገልግሎት የሚሰጡ ካምፓኒዎች ማለት ነው በጣም ቢዚ ከመሆናቸው የተነሳ እነዚህ አንደርስታንድ ለማድረግ ወይም ለመገንዘብ ለማስቀመጥ እና ለመተንተን በጣም ቢዚ ከመሆናቸው የተነሳ በጣም በተደጋጋሚ ይቸገራሉ ማለት ነው። አቴንሽን ኢዝ ሪኳየርድ ቱ ፕሮቴክት ዴታ ሪፖዚቶሪስ አንለስ ኢት ኢዝ ሰርቭ አስ ኤ ሄቨን ፎር ኢንትሩደርስ። ስለዚህ እነዚህ ዳታ ሴኩሪቲ ላይ ወይም የመረጃ ምስጢር ከመጠበቅ ላይ ትኩረት ካልሰጠን እነዚህ ሰርጎ ገቦች በቀላሉ ወደ ዳታ ቤዛችን ወይም ወደ ሰርቨራችን ይመጡብናል ማለት ነው። ኢንቴግሬቲንግ ዴታ ፍሮም ቫሪቲ ኦፍ ሶርስስ። ስለዚህ ከተለያየ ሶርስ ያገኘናቸውን ዳታዎች አንድ ላይ መርጅ ማድረግ ወይም አንድ ላይ መጭመቅ ማለት ነው። ዴታ ኢዝ ኦብቴን ፍሮም ዲፈረንት ሶርስስ ኢን ቢዝነስ ኤንድ ኦፕሬሽንስ። ስለዚህ ዳታ የሚገኘው ከአንድ ሶርስ ወይም ከአንድ ምንጭ ብቻ አይደለም፣ ከተለያዩ ነገሮች ነው። ስለዚህ ዚስ ኢንክሉድስ ሶሻል ሚዲያ። ለምሳሌ ከሶሻል ሚዲያ ልናገኝ እንችላለን። ከካምፓኒዎች ወይም ከተቋማቶች ብዙ ሶፍትዌር ከሚጠቀሙ ተቋማቶች አሉ። ከከስተመሮች ፋይል ወይም መረጃ ሊሆን ይችላል። ከንግድ ተቋማት ሊሆን ይችላሉ። ከኢሜይል ከፕሬዘንት ከሚያደርጉ ሰዎች ከሪፖርቶች በጣም ከብዙ ነገሮች ላይ መረጃ ይገኛል ማለት ነው። ኢት ሪኳየርስ ቱ ዲተርሚን ዊች ዴታ ኢዝ ሞር ሪሌቫንት ኤንድ ፎከስ ኦን ዛት ቱ ሴቭ ኦርጋናይዜሽን ታይም ኤንድ ሞኒ። ስለዚህ የኦርጋናይዜሽኖችን ወይም የተቋማትን ጊዜና ገንዘብ ለመቆጠብ የትኛው አስፈላጊ ነው ወይስ የትኛው አያስፈልግም፣ የትኛው ትክክል ነው የትኛው ስህተት ነው የሚለውን መለየት ግድ ይላል ማለት ነው። ካልሆን ቢግ ዳታችን የተወሳሰበ ስለሚሆንብን ማለት ነው። እነዚህ ነገሮች እንግዲህ የቢግ ዳታን በቀላሉ አፕላይ ለማድረግ ቻሌንጅ ናቸው ወይም ፈተናዎች ሆነው ተቀምጠዋል ማለት ነው። ሌላኛው ክላውድ ኮምፒውቲንግ ነው። ወደዚህ ስንመጣ አንድ በጣም ደስ የሚለው ነገር ማለት ነው አዲስ ቴክኖሎጂ ነው። በጣም በመምጣት ላይ ያለ ሀሳብ ነው። ነገር ግን ትንሽ አድቫንስድ ነው። ከዩቲዩብ ከመጀመሪያው ቪዲዮም እንደነገርኳችሁ ኢመርጂንግ ቴክኖሎጂ ትንሽ አድቫንስድ የሆነ አይዲያ ይፈልጋል ወይም ሀሳብ ይፈልጋል እና ክላውድ ኮምፒውቲንግን እንግዲህ ከአሁኑ ላይ ለመምጣቱ በጣም ደስ ብሎኛል። ነገር ግን ያው አድቫንስድ ነው። ክላውድ ኮምፒውቲንግ ዳይሬክት የሆነ የአማርኛ ፍቺ የለውም። ምክንያቱም የደመና ስሌት ነው የሚለው ወይም ደመና ላይ ማስላት ነው የሚለው። እንግዲህ የአማርኛ ትርጉም በቀጥታ እንደዚህ ነው ለማለት ያስቸግራል። ምክንያቱም አንዳንድ የቴክኖሎጂ ቃላቶች ቀጥተኛ የሆነ የአማርኛ ትርጉም የላቸውም። እስኪ ግን ወደ ዋናው ዴፊኒሽን እንምጣ። ኢንትሮዳክሽን ቱ ክላውድ ኮምፒውቲንግ ምንድን ነው? ከዛ በፊት ብሬንስቶርሚንግ ዋይ ዱ ዩ ቲንክ ዘ ኔም ክላውድ ኢዝ ዩዝድ ፎር ክላውድ ኮምፒውቲንግ። ለምንድን ነው ክላውድ የሚለውን ለክላውድ ኮምፒውቲንግ የተጠቀምነው? እንግዲህ ፋር አፓርት ፍሮም ስለሆነ ማለትም በርቀት የተቀመጠን ሰርቨር ለመጠቀም ስለሆነ ክላውድ ኮምፒውቲንግ የሚጠቀመው እንግዲህ ክላውድ የሚል መጠሪያ አግኝቷል ማለት ነው። ምክንያቱም ሩቅ ያለን ነገር ነው የምናገኘው ማለት ነው። ስለዚህ ወደ ዴፊኒሽኑ ስንመጣ ግን ክላውድ ኮምፒውቲንግ ምንድን ነው? ኢዝ ዲፋይንድ አስ ስቶሪንግ ኤንድ አክሰስ ዳታ ኤንድ ኮምፒውቲንግ ሰርቪስስ ኦቨር ዘ ኢንተርኔት። ስለዚህ በኢንተርኔት አማካኝነት ዳታችንን ማስቀመጥና ማግኘት ማለት ነው። የማግኘት አገልግሎት ስናገኝ በኢንተርኔት አማካኝነት ማለት ነው ክላውድ ኮምፒውቲንግ እንላለን። ለምሳሌ አሁን ኢሜይላችን ላይ ያለ ዳታ እናስቀምጣለን። በፈለግነው ሰዓት ከፈለግነው ቦታ በፈለግነው ዲቫይስ ዳታችንን ወደ ኢሜይላችን ገብተን ዳታችንን እናገኛለን። ስለዚህ ይሄ ምንድነው ማለት ነው? አንዱ የክላውድ ኮምፒውቲንግ ኤግዛምፕል ይሆናል ወይም ምሳሌ ይሆናል ማለት ነው። ኢት ዳዝ ኖት ስቶር ኤኒ ዳታ ኦን ዮር ፐርሰናል ኮምፒውተርስ። ከፒሲያችን ላይ ወይም ከሞባይላችን ላይ ሙሉ በሙሉ ሁሉንም ዳታ ለማስቀመጥ እንቸገራለን፣ ምክንያቱም ስቶሬጃችን ስለሚሞላብን ማለት ነው። ነገር ግን ኮምፒውቲንግ ሰርቪስስ ላይክ ሰርቨር የምንለው አገልጋይ ማለት ነው። አገልጋይ የምንለው ምንድን ነው? አንድ ኮምፒውተር አለ የተመረጠ ሌሎችን ኮንትሮል ያደርጋል ወይም ለሌሎቹ አገልግሎት ይሰጣል። ስለዚህ ሰርቨር ይባላል ማለት ነው። ለምሳሌ ዳታ ሊሆን ይችላል፣ ሃርድዌር ዲቫይሶችን ወይም ለምሳሌ ኔትወርክ ሊሆን ይችላል፣ ሌላም አገልግሎት ሊሰጥ ይችላል እና ሰርቨር እንለዋለን። አንድ ማሽን ነው ማለት ነው። ዳታ ስቶሬጆች አሉ፣ ዳታችን የምናጠራቅምባቸው ኔትወርኪንጎች አሉ፣ ዳታ ቤዞች አሉ። እነዚህ ነገሮች ከክላውድ ላይ እናገኛለን ማለት ነው። ዛት አር ኦል አቫይላብል ኦን ዲማንድ። ስለዚህ ለሽያጭ ወይም ለክራይ ምቹ ከሆኑ ላይ ወይም ከተፈቀዱልን ላይ እነዚህ እንጠቀማለን። ዘ ሜን አድቫንቴጅ ኦፍ ክላውድ ኮምፒውቲንግ ኢዝ ኢት ጊቭስ አክሰስ ቱ መኒ ዩዘርስ ፍሮም ሲንግል ዳታ ሴንተር ዊች አሎውስ ዩዘርስ ቱ ስቶር ኤንድ አክሰስ ዜር ዴታ ኦቨር ዘ ኢንተርኔት ዊዛውት
any limitation። ስለዚህ ዋነኛውና ትልቁ የክላውድ ኮምፒውቲንግ ጥቅም ምንድነው? ማንኛውም ሰው የፈለገውን ያክል ዳታ ከሆነ ዳታ ሴንተር ላይ ማስቀመጥ እንደገና ዳታውን መልሶ የማግኘት መብት አለው ማለት ነው። ምንም አይነት ገደብ የለበትም። ይህን ያክል እገሌ መጠቀም አለበት፣ ይህን ያክል እገሌ መጠቀም የለበትም ተብሎ አይከለከልም ማለት ነው። which have all experienced cloud computing at same point. The goal of cloud computing is to provide easy and flexible access to computing resources and IT services. Varies which hardware and software components are required for the proper use of a cloud computing model። ስለዚህ ዋና ዓላማው ማለት ነው የክላውድ ኮምፒውቲንግ ዋና ዓላማ በጣም ቀላልና ተቀያየር ወይም እንደፈለግነው የሚለዋወጥልንን አገልግሎቶች ማግኘት እንችላለን። ለምሳሌ ዳታችንን ቅድም እንደነገርኳቸው ኢሜል ላይ ካስቀመጥን ወይም ሌሎች ሰርቪስ የሚሰጡ እንትኖች አሉ፣ ሶፍትዌሮች ወይም ዌብሳይቶች አሉ። ከነዛ ላይ ዳታ አስቀምጠን ከፈለግነው ቦታ ላይ ከፈለግነው ሰዓት ላይ ገብተን ዳታችንን ማግኘት እንችላለን። እንደገና ደግሞ ሃርድ ዲስካችን ቢሞላ ሌላ ሃርድ ዲስክ ኦንላይን ላይ ማለት ነው እንድንጠቀም ያስችለናል። ፕሮሰሰርም እንዲሁ ዋቴቨር በቃ የፈለግነውን ዲቫይስ የአይቲ ኢኩፕመንት እንኳን ከመግዛት መከራየት የሚሻለን ከሆነ ያን አስበን መከራየት እንችላለን ማለት ነው ኦንላይን ላይ በኢንተርኔት አማካኝነት። ነገር ግን እነዚህ ሁሉ ስናደርግ ኢንተርኔት ግድ ነው ማለት ነው። ለምሳሌ ከዚህ ላይ ስናየው ክላውድ ኮምፒውቲንጎች አሉ፣ ሰርቨሮች አሉ፣ ሶፍትዌር ፕላትፎርሞች፣ አፕሊኬሽኖች፣ ስቶሬጆች፣ እነዚህን ሁሉ ሰው መከራየት ይችላል ማለት ነው። መከራየት ወይም ኦንላይን ላይ መጠቀም እንችላለን። ፒፕልስ አር ዩዚንግ ዲፈረንት ታይፕስ ኦፍ ክላውድ ሰርቪስስ ክላውድ ቤዝድ ሰርቪስስ ፎር ዜር ኢሜል ኮሚኒኬሽን፣ ዶክመንት ማኔጅመንት፣ ኢንተርቴንመንት ኤንድ ኮሜርስ ሰርቪስስ። ስለዚህ ለመዝናኛ፣ ለንግድ፣ ዶክመንቶችን ለማስተዳደር፣ ለመገናኘት በኢሜል አማካኝነት እንዲሁም ሌሎችን የክላውድ ወይም የደመና ላይ ጥቅሞችን እናገኛለን ማለት ነው። ለምሳሌ ጂሜል አለ፣ ቅድም እንደነገርኳችሁ ጉግል ማፕ አለ፣ አማዞን፣ ኔትፍሊክስ፣ ፔፓል ሌሎችም እንትኖች አሉ ማለት ነው። የተለያየ ፐርፐዝ ይሰጣሉ። ለምሳሌ ኢሜል ዴታ ለመላክ ነው። ጉግል ማፕ አለ ዳይሬክሽን ለማግኘት ማለት ነው። ለምሳሌ አንድ ሀገር ከሌላኛው ሀገር፣ አንድ ከተማ ከሌላኛው ከተማ በምን ያክል ርቀት ትገኛለች የሚለውን ለማወቅ ጉግል ማፕ እንጠቀማለን። አማዞን አለ፣ በጣም ብዙ ነገሮችን መከራየት እንችላለን ከአማዞን ላይ። ለምሳሌ ሰርቨር ሊሆን ይችላል፣ በጣም ብዙ በቃ ሜሞሪ ሊሆን ይችላል፣ የፈለግነው ኔትፍሊክስ፣ እነዚህ ቴሌቪዥን ሳተላይቶች፣ ቪዲዮዎች ወይም ምናምኖች የሚከራዩበት ማለት ነው። ሌሎችም አሉ እንደነዚህ አይነት አፕሊኬሽን የሚሰጡ። ቤኔፊትስ ኦፍ ክላውድ ኮምፒውቲንግ ወይም የክላውድ ኮምፒውቲንግ ጥቅሙ ምንድን ነው? አንደኛ አክሰሲቢሊቲ ኤንድ ሞቢሊቲ ነው። ሞቢሊቲ ማለት ከፈለግነው ቦታ ላይ ለምሳሌ አሁን አዲስ አበባ ከሆንኩ ሐዋሳ፣ አዳማ ወይም ባህር ዳር ላይ ሆኜ በሌላ ቀን አክሰስ ማድረግ እችላለሁ። እንደገና አክሰሲቢሊቲ ደግሞ ምንድን ነው ስንል በፈለግነው ጊዜ ዳታችንን ማግኘት እንችላለን። ኢቭን ኢፍ ላፕቶፓችን ቢሰበርብን ወይም ቢሰረቅብን፣ ሞባይላችን ቢሰረቅ አንጨነቅም ማለት ነው ስለ ዳታችን፣ ምክንያቱም ከፈለግነው ሞባይል ላይ ሆነን ማውረድ ስለምንችል። ዩዘርስ ሜይ አክሰስ ዜር ቱልስ ፍሮም ኤኒዌር። ስለዚህ አት ኤኒ ታይም and from any type of devices as long as they are connected to the internet, which is one of the most significant benefits of the cloud። ስለዚህ ከኢንተርኔት ጋር ኮኔክት ሆነን ከፈለግነው ቦታ በፈለግነው ሰዓት በምንፈልገው ዲቫይስ ዳታችንን ማግኘት እንችላለን ማለት ነው። that is a property for accessibility and mobility, and the easy of access to data in the cloud enables users to rapidly store and retrieve resources from distant servers, work from any location with any internet connection, and communicate with peers without being physically present in the same space። ስለዚህ ከአንድ አካባቢ ላይ እንኳን ሆነን ወይም ከሩቅ ቦታ ላይ ሆነን በፊዚካል ወይም ፌስ ቱ ፌስ ሳንገናኝ ዳታዎችን መቀየር እንችላለን። የፈለግነውን ስራ መስራት እንችላለን። እንደገና ከርቀት ያሉ ሰርቨሮችንም እንድንጠቀማቸው፣ ዳታ እንድናስቀምጥባቸው፣ በጣም ብዙ አፕሊኬሽኖችን ወይም ጥቅሞችን እንድናገኝ ያስችለናል ማለት ነው። ዩዘርስ ዶንት ሉዝ ኤኒ ዳታ ኢፍ ዜር ሰርቪስ ፌል ቢኮዝ ኢፍ ዘ ክላውድ ሰርቪስ ፕሮቫይደር ባክስ አፕ ዜር ዴታ። ስለዚህ መቼም ቢሆን አንድ ሰው ክላውድ ኮምፒውቲንግ ላይ ወይም ኢሜል ላይ ፓስወርዳችንን እስካልረሳነው ድረስ ወይም አካውንታችንን እስካልረሳነው ድረስ ዳታችንን ልናጣው አንችልም። ምክንያቱም ክላውድ ሰርቪስ ፕሮቫይደሮች ወይም የክላውድ ሰርቪስ አገልግሎት የሚሰጡ ተቋማት የራሳቸው የሆነ ዳታ ሪዘርቭ የሚያስቀምጡበት አላቸው። አንደኛው እንኳን ቢበላሽ ሌላኛውን ይሰጡናል ማለት ነው።
ስለዚህ this greatly helps the implementation of inclusion education which is schools for everybody through support learning and respond to individual needs። ስለዚህ በመማር ማስተማሩ ጊዜ ትምህርት ቤቶች ላይ ለማንኛውም ሰው እነዚህ የትምህርት መሳሪያዎችን ወይም የምንፈልጋቸውን ነገሮች ለማስቀመጥና ለማግኘት ምቹ ይሆናል። ክላውድ ቤዝድ ሰርቪስስ ሰፖርት ቱ ኢንክሉድ ኢንክሉሲቭ ቴክኖሎጂስ ላይክ ቮይስ ሪኮግኒሽን ድምፅ ለመለየት ቮይስ ሪኮግኒሽን የምንለው ድምፅ መለየት ማለት ነው። ማይንድ ማፒንግ ኤንድ ወርድ ፕሪዲክሽን ለምሳሌ ይህኛው ወርድ አበበ ካልኩ ከአበበ ቀጣይ ያለው ወርድ ምን ሊሆን ይችላል የሚለውን ፕሪዲክት ሊያደርግልኝ ይችላል ማለት ነው። በተለያዩ አልጎሪዝሞች አማካኝነት ነው የሚሰራው። ሌላኛው ቴክስት ቱ ስፒች እንደገን ለምሳሌ ጽሁፍ ስንጽፍ ሊያነብልን ይችላል። ብዙ ጊዜ ገጥሟችሁ ሊሆን ይችላል ኢንተርኔት ላይ የምትጠቀሙ ከሆነ ለምሳሌ አርቲፊሻል ስንል አርቲፊሻል ብሎ የሚያነብ ነገር ዛት ኢዝ ቴክስት ቱ ስፒች ሊሆን ይችላል። በጣም ብዙ አይነት ነገሮችን እናገኛለን ማለት ነው። በዚህ ለተማሪዎች ለመምህራን ለማንኛውም ሰው ይጠቅማል ማለት ነው። ፍሌክሲቢሊቲስ ምንድን ነው? ፍሌክሲቢሊቲ ማለት እንደምንፈልገው መቀያየሩ ነው። ሰርቪስስ ቢከም ኢንታይርሊ አዳፕቲብል ኤንድ ካን ቢ ቼንጅድ አት ኤኒ ታይም ቱ ሚት ዩዘርስ ኒድ ኤንድ ኮመርሻል ሪኳየርመንት። ስለዚህ እነዚህ የንግድ ፍላጎቶችን እና የሰዎችን ፍላጎት ለማሟላት በየጊዜው ነገሮች ይቀያየራሉ ማለት ነው። ለምሳሌ ሰውየው ቮይስ ከሆነ ለማስቀመጥ የፈለገው ቮይስ እንዲቀበል ይሆናል። ቪዲዮ ከሆነ ቪዲዮ፣ ኢሜጅ ከሆነ ኢሜጅ፣ ሌሎችንም ነገሮች ስለዚህ እንደምንፈልገው ይቀያየሩልናል ማለት ነው። ዩዘርስ ካን ሪስትሪክት ኦር ኢንሃንስ ዘ አቬይላብል ሪሶርስስ ዋይል ፔይንግ ኦንሊ ፎር ዋት ኢዝ ዩዝድ። ስለዚህ አንድ ሰው እስከከፈለ ድረስ የከፈለበትን ያክል ሚሞሪ እስካገኘ ድረስ ይህን ዳታ ማስቀመጥ አለበት፣ ይህን ነገር እንደዚህ ማድረግ አለበት ተብሎ ሪስትሪክሽን ወይም ገደብ የለውም ማለት ነው። Another benefit is that resources can be shared, allowing users to collaborate in real time on the same content in all domains and work environments። ስለዚህ ሌላኛው ጥቅሙ ደግሞ ማቴሪያሎችን ወይም ሪሶርሶችን ሸር ለመደራረግ እንደገና አንደኛው ከሌላኛው ጋር ኮላቦሬት ወይም ጥምረት ለመፍጠር ይፈቅድልናል ማለት ነው። ሌላኛው ቤኔፊቱ አፕዴቲንግ ኤንድ ስኬሌቢሊቲ ነው ማለት ነው። ስለዚህ በየጊዜው ራሳቸውን አፕዴት ያደርጋሉ ወይም ይሰፋሉ፣ ይጠባሉ፣ እንደገና ፊቸራቸውንም ይቀያይራሉ። The service provider as well as taking care of maintenance takes care of all services update which allow users to focus more effectively on our work and responsibilities while increasing our efficiency። ስለዚህ እነዚህ ተቋማት ወይም እንደነዚህ አይነት አገልግሎት የሚሰጡ ሰዎች በየጊዜው ራሳቸውን አፕዴት ያደርጋሉ ወይም ኒው ፊውቸር ግራስፕ ያደርጋሉ ማለት ነው። እንደገን ካፓሲቲያቸውም እንዲሁ ማለት ነው። ሰው እንደሚፈልገው መጠን ይቀያየራሉ። ሌላኛው ኦፕቲማይዝድ ሴኩሪቲ የምንለው ወይም ሴኩሪቲን ማሻሻል ወይም ጥበቃን ማሻሻል የምንለው ጥበቃ ስንል ግን ፊዚካል ወይም ሰዎችን ቀጥረን ሳይሆን ኦንላይን ላይ ፓስዋርድ ተጠቅመን ሊሆን ይችላል። ሌሎች የፕሮቴክሽን ሜቶዶችን ወይም ዘዴዎችን ተጠቅመን ነው የምናሻሽለው። when compared to traditional internal infrastructures cloud computing provides enhanced security። ስለዚህ ከትራዲሽናሎቹ ለምሳሌ በወረቀት ዳታ ድርድረን ሸልፍ ውስጥ ወይም መደርደሪያ ውስጥ ከምናስቀምጥ ይልቅ ክላውድ ኮምፒውቲንግ ላይ ብናስቀምጥ የተሻለ ደህንነቱ ይጠበቅልናል ማለት ነው። ካምፓኒስ አር ፋይንዲንግ ኢት ኢንክሪዚንግሊ ዲፊካልት ቱ ኢፌክቲቭሊ ሴኪዩር ዜር ኦውን አይቲ ሲስተምስ ዲው ቱ ላክ ኦፍ ታይም ኤክስፐርት ኤንድ በጀት። ስለዚህ እነዚህ በእውቀት የበለጸጉ በጀቶችንም እንደዚህ ሴኪዩር ለማድረግ ወይም ለመክፈል እንደገን የጊዜ እጥረትም እና በሌሎች ችግሮች ካምፓኒዎች የዳታቸውን ሴኩሪቲ ወይም ደህንነት ለመጠበቅ በጣም አስቸጋሪ ሆኖባቸዋል ማለት ነው። ነገር ግን ክላውድ ኮምፒውቲንግ ይህን በቀላሉ ሃንድል ያደርጋል። ኤንድ ወጪን ለመቀነስ ወይም ኮንትሮልድ ኮስትስ ዘ አዘር አድቫንቴጅ ኢን ዘ ክላውድ ኮምፒውቲንግ አሎውስ ፎር ግሬተር ኮንትሮልስ ኦፍ ኮስትስ አይቲ ኢንፍራስትራክቸር። ለምሳሌ አንድ ሰው ሃርድ ዲስክ ከመግዛት ኦንላይን ላይ በትንሽ ዋጋ ሃርድ ዲስክ መከራየት ይችላል ማለት ነው። እንደገና ሰርቨሮችን መከራየት ይችላል። ሌላም አገልግሎቶችን ማግኘት ስለምንችል ክላውድ ኮምፒውቲንግን መጠቀም ይቻላል። ለምሳሌ ሚሞሪ ከመግዛት ይልቅ መከራየት በጣም ቀላል ነው። በየወሩ የተወሰነ ነገር እየከፈልን ማለት ነው። We can adjust the resources allocated to its infrastructure depending on its need by increasing or decreasing the resource available። ስለዚህ የምንፈልገውን ያክል ሪሶርስ ማለት ነው በመጨመር ወይም በመቀነስ እንደምንፈልገው አድርገን ማስተካከልና መጠቀም እንችላለን ማለት ነው። የሚፈልገውን ያክል by subscribing to cloud computing services users or companies pay only for what they use it የነገርኳችሁ ነው። This helps users to no longer deal with costs relating to maintenance and computers like servers, computers and so forth.
እነዚህን እንትኖችን ከመግዛት ይልቅ በትንሽ ዋጋ ተከራይተን መጠቀም እንችላለን ማለት ነው። ካምፓኒስ ኤንድ ዩዘርስ ካን ሪዲዩስ ዜር አይቲ ኢንቨስትመንት ኤንድ ኦፕቲማይዝ ዜር ኦፕሬሽናል ኤንድ ቢዝነስ ኮስትስ። ስለዚህ በእንደዚህ አይነት አማካኝነቶች እንትን ማለት እንችላለን ማለት ነው መጠቀም። አንድ ኤግዛምፕል አለች ከዚህ ላይ ሁለት ምርጫዎች ያሏት ማለት ነው። ሌተስ ቲንክ ዛት ዩ ፕላን ቱ ፐብሊሽ ዮር ዲዛይን ዌብሳይት አክቲቪቲ። ስለዚህ የሆነ ዌብሳይት እናንተ ብትሰሩ እና ነው የሚለን እናንተ ሰርታችሁ ጨርሳችሁ ኢንተርኔት ላይ መጫን ብትፈልጉ ናው ዩ ዋንት ቱ ሆስት ዮር ዌብሳይት ኤንድ ሜክ ኢት ፐብሊክ ዘስ ሂር ዩ ሃቭ ቱ ፖሲብል ኦፕሽንስ። ስለዚህ እነዚህን የሰራናቸውን ዌብሳይቶች ከኢንተርኔት ላይ ማስቀመጥ ብንፈልግ ሁለት ኦፕሽኖች አሉ። አንደኛው ኦፕሽን ቶታል የሚያወራው ማለት ነው ሁሉን ነገር ለምሳሌ ሰርቨር ገዝተን ኢንተርኔት ኢንስታል አድርገን የሚያስፈልገን ሴኩሪቲ አስቀምጠን ኤቭሪቲንግ ማለት ነው አስተካክለን መጫን ነው። ሌላኛው ኦፕሽን ደግሞ ክላውድ ኮምፒውቲንግ ላይ በቀላሉ የተወሰነ በየወሩ ወይም በየአመቱ ክራይ እየከፈልን ማስቀመጥ ነው የሚለን። ስለዚህ የትኛው የተሻለ ይሆናል እንደማለት ነው። ስለዚህ የቱን እንመርጣለን ማለት ነው። እንግዲህ ሰው እንደየፍላጎቱ ይለያያል። ነገር ግን ኦፕሽን ቱ በአሁኑ ዓለም ደረጃ አብሮ ሊሄድ የሚችል ወይም ጥሩ የሚባል ኦፕሽን ነው ማለት ነው። then when it come to limitations of cloud computing ወይም ተግዳሮቶች የምንላቸው ክላውድ ኮምፒውቲንግ are not without their limitations። ምንም እንኳን ከላይ ያየናቸው ጥቅሞች ቢኖሩትም ነገር ግን ጉዳቶችም አሉት ማለት ነው። here it is critical to weigh both the benefits and limitations of a new service before choosing if it is the best fit for us። ስለዚህ ለኛ በጣም ተስማሚ ነው ወይ የሚለውን ከመምረጣችንና ከመወሰናችን በፊት ምን ጥቅም አለው ምን ጉዳት አለው የሚለውን ማወቅ አስፈላጊ ነው ማለት ነው። below are some of the limitations of cloud computing። ከነዚህ ውስጥ ትንሾቹ ተግዳሮቶች እነማን ናቸው? አንደኛው ሰርቨር ዳውን ታይም። ለምሳሌ አንድ ሰርቨር ብቻ ያለው ከሆነ ካምፓኒው ያ ነገር ቢበላሽስ ምን ይሆናል? እስኪ እንየው። no cloud provider can guarantee that you will not have service interruptions which will prevent you from accessing your data or files። ለምሳሌ ሜይን ዳታ አሁን የጎግል አለኝ የሚሉት ሰርቨሮች በሙሉ ስራ ቢያቆሙ ይህንን ኃላፊነት ሊወስድ እና ዳታችንን ሊመልስልን የሚችል አካል የለም ማለት ነው ሙሉ በሙሉ። ነገር ግን አይሆኑም እስካሁን ድረስ ያው የተፈጥሮ ዲዛስተር ካልተፈጠረ በስተቀር እስካሁን ድረስ የሆኑበትም ይሆናሉ ተብሎ የሚታሰብበት ነገር የለም። ምክንያቱም በጣም እጅግ የሆነው ብዙ ባካፖች አሉ። ግን እንደ አጋጣሚ ሆኖ ሀከሮች ሊያጠቋቸው ይችላሉ። የተፈጥሮ ሁኔታም አይታወቅም። በእንደዚህ አይነት መንገዶች ከተከሰተ ግን ኃላፊነቱን የሚወስድ አካል የለም ማለት ነው። because cloud computing is dependent on the internet connection if it goes down so will your cloud services። ስለዚህ እነዚህ ኢንተርኔትም ራሱ ካቆመ እነዚህ ስራዎች ይቆማሉ ማለት ነው። ስለዚህ በዚህ ጊዜም እንዲሁ ኃላፊነቱን የሚወስድ አካል የለም። ሌላኛው ሴኩሪቲ ኤንድ ፕራይቬሲ ኢሹስ። እነዚህ የደህንነትና የምስጢር ጉዳዮችም እንዲሁ በጣም ላይ እንዳየናቸው በጣም ሴኪውርድ ናቸው ብለናል። በብዙ ነገሮች ተጠብቀዋል። ብዙ ቦታ ላይ ሴኪውሪቲ ያላቸው ብለናል። ነገር ግን እነዚህን ሁሉ አልፈው ሀከሮች ወይም ኢንትሩደሮች የሰውን ዳታ ከወሰዱት ሴሚስትሩ ኃላፊነቱን የሚወስደው አካል የለም ማለት ነው። when it comes to handle sensitive data companies are always concerned about how safe and private it is። ስለዚህ እነዚህን ዳታዎች በሚያስቀምጡበት ጊዜ ካምፓኒዎች በጣም የሚጨነቁት ሴኩሪቲያቸው ወይም ምስጢራዊነታቸውን ላይ ነው እና there is still a risk of intruders እስካሁን ድረስ ማለት ነው እነዚህ ሰርጎ ገቦች ላይ ተጽዕኖ አለ። even though a cloud provider would have security process in place to ensure that your data is maintained and protected properly። ምንም እንኳን ክላውድ ኮምፒውቲንግ አገልግሎት የሚሰጡ ተቋማት ለሴኩሪቲ ትልቅ ቦታና ማረጋገጫ ቢኖራቸውም ይህንን ነገር ሀክ አድርገው ከገቡ በቃ ማንም ኃላፊነቱን አይወስድም። ሌላኛው ዳታ ኦነርሺፕ ኤንድ ትራንስፓረንሲ የዳታ ባለቤትነት እና ግልጽነት ምንድነው ነው። ካምፓኒስ ሜይ ቲንክ ዛት there is a lack of transparency concerning data ownership። ስለዚህ የዳታ ባለቤትነትን ለማረጋገጥ ካምፓኒዎች ትንሽ ግልጽነት ይቀራቸዋል ይጎላቸዋል ማለት ነው። that data is uploaded to a cloud computing system becomes the cloud provider's property። ስለዚህ ወደ ክላውድ ኮምፒውቲንግ ሲስተም አፕሎድ ካደረግናቸው በኋላ እነዚህ ንብረቶች የክላውድ ኮምፒውቲንግ ፕሮቫይደሩ ነው ወይ ነው የሚለን። እስኪ another concern is lack of
ዳታ ኦፕንነስ ወይም የዳታ ግልጽነቶቹ ማለት ነው። ካምፓኒስ ሜይ ቢ ኮንሰርንድ አባውት ሃው ዜር ዴታ ኢዝ ማኔጅድ ኤንድ ዌዘር ኢት ኢዝ ቢንግ ኮምፕሮሚዝድ ኦር ኖት የሚለውንም እንዲሁ ችግሮቹ ነው ይመዘገባሉ። ኢንፍሌክሲቢሊቲ ነው። ከላይ እንግዲህ እንዳየነው ፍሌክሲቢሊቲ ብለን ከቤኔፊቱ ላይ አይተናል። እዚህ ላይ ደግሞ እንደ አንድ ሊሚቴሽን ኢንፍሌክሲቢሊቲ ብለን አይተናል ማለት ነው። እስኪ ለምንድን ነው ሁለቱ የተጣረዙት እንየው። Some cloud computing providers may take a corporation off guard by requiring the usage of their application and formats ለምሳሌ አሉ ብዙ ኢሜጆች ወይም ብዙ ፋይሎች ለምሳሌ ቫይረስ የሚመስሉ ነገር ግን ፋይሎች አሉ። እነሱን ወደ ክላውድ ኮምፒውቲንግ ለምሳሌ ወደ ኢሜይላችን ለማስገባት ብንፈልግ አልቀበልም ይላል ማለት ነው። ስለዚህ እንደየዳታው ሳይሆን ራሱ በተሰራለት መንገድ ነው ፍሌክሲብል የሚሆነው እንጂ ማንኛውንም ዳታ እና ተጠቃሚው በሚፈልገው መንገድ ግን አይደለም ማለት ነው። ኢሜይል ወይም ቪዲዮዎች አሉ። ለምሳሌ ቪዲዮ አልቀበልም ሊለን ይችላል። ስለዚህ በዚህ አማካኝነት ኢንፍሌክሲቢሊቲ የሚባል ሊሚቴሽን አለበት ብሎ ተቀምጧል ማለት ነው። ፎር ኤግዛምፕል they can limit that a corporation can only upload data developed in a specific application program because the cloud provider has complete control over your cloud service infrastructure. They have ultimate authority over how your data is handled. ስለዚህ አንድ ዴታ ዲቨሎፐር ወይም ዲቨሎፕ የሚያደርግ አካል የሆነ አፕሊኬሽን ዲቨሎፕ አድርጎ ከጨረሰ በኋላ የሆነ ነገር ማድረግ መቻል አለበት እንጂ ሙሉ በሙሉ የመቀበል ግዴታም የለበትም ማለት ነው። ሌላኛው ላክ ኦፍ ሳፖርት ነው። ይሄ ደግሞ ምንድነው? ላክ ኦፍ ሳፖርት ስንል ለምሳሌ አፕሎድ ካልሆነልን ለምንድነው አፕሎድ ያልሆነልን ብለን ለማወቅ ብንፈልግ ምላሽ የሚሰጠን ሰው የለም ማለት ነው። ወይም እገዛ ሊያደርግልን የሚችል አካል የለም። ክላውድ ቤዝድ ሰርቪስስ ኢን ኮምፓሪዥን ቱ አዘር ሆስቲንግ ሰርቪስስ ኤንድ ፕሮቫይደርስ ፕሮቫይድ ሚኒማል ቱ ኖ ከስተመር አሲስታንስ። ስለዚህ የደንበኞችን እገዛ ለማግኘት ትንሽ እጥረት አለበት ማለት ነው። Customers who are unable to contact cloud providers by phone or email frequently turn to internet forums for answers to their questions. ስለዚህ ብዙ ጊዜ ደንበኞች በስልክ ወይም በኢሜል ቀጥታ ማግኘት ካልቻሉ ወደ ኢንተርኔት እየገቡ ብዙ ጊዜ ኮንታክት ያደርጓቸው ወይም ሊያገኟቸው ይሞክራሉ እና ስለዚህ ላክ ኦፍ ሰፖርት አለ ማለት ነው። ሌላኛው ኮስትም አለ ማለት ነው። ኮስት ወይም ዋጋ። Another disadvantage of this service is unknown fees. ለምሳሌ የማይታወቅ ክፍያ ሊገጥመን ይችላል። Although cloud hosting eliminates the need for on-site infrastructure, it is often necessary to ensure that you are paying for all of the features that your organization needs to get the most out of the service. A cloud computing service can become costly in this regard. ስለዚህ ብዙ ጊዜ በአካል ክላውድ ኮምፒውቲንጎችን ለመጠቀም በአካል ወይም እስከ ቢሮ ድረስ ቀርቦ ማለት ነው ኢንስታል የሚደረጉ ነገሮች ሊኖሩ ይችላሉ። ስለዚህ እነዛን ኢንስታል ለማድረግ ማለት ነው ወጪ ይጠየቃል። ስለዚህ ካምፓኒው በዚህ ጊዜ ለወጪ ይዳረጋል ተብሎ ይታሰባል ማለት ነው። የዛሬ ክላሳችን ከዚህ በቃን። በቀጣይ ታይፕስ ኦፍ ክላውድ ኮምፒውቲንግ ወይም የክላውድ ኮምፒውቲንግ አይነቶች ምንና ስንት ናቸው የሚለውን እናያለን ማለት ነው። ዛትስ ፐብሊክ ክላውድ፣ ፕራይቬት፣ ሃይብሪድ ኤንድ ኮሚኒቲ እና ሌሎችንም ሰብ ቶፒኮች ከዩኒት 2 ላይ እንቀጥላለን። የዛሬው ክላሳችን ከዚህ በቃናል። ሰላም ሁኑልኝ። ቻው